ሰላም ሰላም የዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ የአናናስ ኬክ ይዤላችሁ መጥቻለሁ። አብረን እንስራው። ዱቄት፣ ቤኪንግ ፓውደር፣ ጨው፣ ቅቤ፣ ስኳር፣ እንቁላል፣ የአናናስ ጁስ፣ አሁን ደግሞ ከኬኩ አናት ላይ የሚሆነው ከቶፕ የሚሆነው ቅቤ፣ ብራውን ሹገር፣ አናናስ እና ቼሪ። መጀመሪያ የምናደርገው እንግዲህ ቅቤያችንን አቅልጠን እንመጣለን። ከዛ በኋላ እንደዚህ አይነት ሳህን እናመጣና ሳህን ውስጥ እናደርገዋለን። የመጀመሪያው እንግዲህ አሁን የምንሰራው ቶፑን ነው እና ቶፑን ነው የምንሰራው። መጀመሪያ ቅቤያችንን እናደርጋለን። ቀጥሎ የብራውን ሹገር የቡና አይነቱን ስኳር እናመጣለን እና እሱን በደንብ እንደውሰዋለን። ለቶፑ ነው ማለት ነው። አሁን ይሄን ከጨረስን በኋላ ይሄን ተለወሰ ማለት ነው። ከተወሰ መጋገሪያችን እናመጣለን። መጋገሪያችን እናመጣና እዚህ ውስጥ ይሄንን መጋገሪያችን ውስጥ እናደርገዋለን። ይሄ በቅቤ የተለወሰውን ስኳር ብራውን ሹገር በዚህ መጋገሪያችን ውስጥ እናደርገዋለን ማለት ነው። አሁን ይሄን መጋገሪያችን ውስጥ አድርገነው ይሄንን እዚህ ውስጥ እኔ በኋላ እንዳይዝብኝ ወረቀት አድርጌያለሁ። እናንተ የፈለጋችሁት ማድረግ ይችላል፣ ግን ብዙ ጊዜ አይዝም። ግን ሊክ እንዳያደርግብኝ ቀዳዳው ብዬ አድርጌበታለሁ። አሁን ለዚህ ነው የምንቀሳቀሰው። አሁን እንደዚህ እናደርግና አሳያችኋለሁ አሁን እንዴት እንደምናደርግ። ወደ ካሜራው ጠጋልና አሳያችኋለሁ እንዴት እንደማደርግ። አሁን የምናደርገው የሚቀጥለው ስቴፕ ይሄንን አደረግን ማለት አሁን ይሄን ካደረግን በኋላ ይሄ እንደዚህ አይነት አናናስ ስንገዛ በካን ያለ ነው የምንገዛው። በከንትን እንደዚህ ራውንድ የሆነው እዚህ ቀዳዳ ያለው አይነት ነው የምንገዛው። እንደዚህ አይነት አናናሴ አሁን ይሄን እንደዚህ እየወሰድን እናስቀምጣለን። አናናሱን እንደዚህ እየወሰድን እናስቀምጣለን። አሁን ይኸውላችሁ እንደዚህ እየዞርን ዙሪያውን እንደረድረዋለን። አሁን ለዚህ የሚያስፈልገው ለዚህ አይነት ለ9 ኢንች ፓን 7 አናናስ ነው ማለት አንድ ካንም አይጨርስም። አሁን ይሄን እንደዚህ ካደረግን በኋላ እቺን ያመጣናትን ቼሪ እዚህ ቀዳዳ ውስጥ እናደርጋለን። እዚች ጥግጥጓ ላይ ብናደርግ በኋላ ያምራል። አሁን ኤክስትራ ነው የምጨምረው እኔ። እዚች ጥግጥጓ ላይ ሲወጣ ያምራል፣ ቆንጆ መልክ ይሰጠዋል። እዚህ ጋር ማድረግ ይቻላል። ቆንጆ ነው። ታዩታላችሁ በኋላ እንዴት አይነት ቆንጆ እንደሚሰጠው። አሁን እንደዚህ አድርገን አንዳንዴ እዚህ መሀሉ ውስጥ ብናደርግ ያሳምረዋል። አሁን ይሄንን ወደ ጎን እናደርግና እዚህ ውስጥ የሚሞላውን ሊጣችን አብኩተን እንትንላለን። አሁን ወደ ሊጣችን እንሄዳለን። እሺ አሁን በመጀመሪያ እንግዲህ ዱቄታችን መንፋት አለብን። ይሄ ዱቄታችን መነፋት አለበት እና at the same time ደግሞ የቤኪንግ ፓውደሩን አብሮ ቢነፋ እንትን ይሆናል ማለት ነው። አሁን እሷ እንነፋታለን እንደዚህ።
እሷን ነፋና አሁን ወደ ጎን እናደርግና እሺ መጀመሪያ ቅቤያችንን እንጨምራታለን። ይሄ ቅቤ ትንሽ ሶፍት መሆን አለበት፣ ለስላሳ መሆን አለበት። አለበለዚያ እንትን ይላል። አሁን ከሱ ጋር ስኳራችንን እንጨምራለን። ስኳራችንን ጨምረን ማሽናችንን እንቀላቅለዋለን። አሁን ስኳራችን ተቀላቅሏል። ቀጥሎ ስኳራችን ይገባል። ቀጥሎ የአናናስ ጁሳችን ይገባል። እና ጨዋችንም እዚህ ጋር ቅድም አልከተትናትም፣ እሷም ትገባለች። አሁን ከዚህ ቀጥሎ ዱቄታችንን እንጨምራለን። አሁን ሊጣችን ደረሰ ማለት ነው። ሊጣችን ይሄን ይመስላል፣ ደረሰ ማለት ነው። አሁን ይሄን ንጹህ ላድርጋትና ከዛ በኋላ እንገለብጠዋለን። አሁን ይሄው ያዘጋጃናት ይሄኛው ኬክ አለ አይደል? እሱ ላይ ይሄን አሁን ያቦካነው ሊጥ እቺን በእጃችን አንጥተን እዚህ ላይ እናደርገዋለን። አሁን እቺ ላይ ካደረግን በኋላ ይሄንን ቀስ እያልን እናዳርሰዋለን። እና
ይኸው እንደዚህ አድርገን አሁን ኦቨናችን ፕሪሂት 350 አዘጋጅተናል። ይሄ ለ30 ደቂቃ ልክ ሁሌ እንደምናደርገው ወጋ አድርገን ሊጥ ከሌለ በቱትፒክ ቼክ አድርገን ነው የምናወጣው። 350 ለ30 ደቂቃ ከእንትን ካለው 5 ደቂቃ 10 ደቂቃ ምናምን መጨመሩ ምንም ችግር የለውም። እና ይሄንን ሊጡን ሳቦካ ደግሞ በማሽን ብቻ ሳይሆን በእጅም ይቦካ እንደዚህ አድርጎ ምንም ችግር የለውም። ድሮ በእንትን ጊዜ ማሽንም የለም ነበር። አሁን ነው እንጂ ሁሉ ነገር በእጅ ነው። እኔ ራሴ ትምህርት ቤት ስማር በማሽን አያስተምሩንም፣ በእጅ ነው የተማርኩት። እና ይሄን ነው ማሳያችሁ። ይሄውና አሁን ኦቭን ውስጥ ወስጄ ሲወጣ አሳያችኋለሁ። 350 ለ30 ደቂቃ ከትቼ አሳያችኋለሁ። ይኸውላችሁ እንግዲህ ኬካችን ወጣ። ይሄን ይመስላል። እንግዲህ አሁን ምን እንደማደርገው አሳያችኋለሁ። አሁን እንደዚህ እንዳለ የኔ እንትን ይከፈታል። እንደዚህ ሲከፈት ይሄ ዙሪያውን እናስለቅቀዋለን። እንደዚህ ይለቀቃል። አሁን ይኸውላችሁ እንደዚህ ነው። አሁን እንደዚህ እንዳለ ይሄን እንገለብጠዋለን። ሳህናችን እናመጣና እንደዚህ አድርገን አሁን ወረቀታችንን እናነሳታለን። አሁን ይሄ ነው ማለት ነው። ኬካችን ይሄን ይመስላል እና ይሄውና እንግዲህ ኬካችን አሁን ትንሽ ቆይቼ ደግሞ ሲቀዘቅዝ ቆርጠዋለሁ። ኦኬ አሁን እንቆርጠዋለን። አሁን እንደዚህ አድርገን ይኸውላችሁ ኬካችን እቺን ትመስላለች። ይኸውላችሁ ዙሪያውን ስታዩ ይኸውላችሁ ይሄ ብራውን የሆነው መጀመሪያ የጨመርነው ብራውን ስኳሩ እና ከእንትኑ ጋር ሆኖ ከቅቤው ጋር ሆኖ ይሄ እንደዚህ ብራውን ያደረገው እና በጣም አሪፍ ነው የሚሆነው። እና በጣም አሪፍ ነው። ይሄ ብራውን ሹገር እና ቅቤ ነው እንደዚህ ያደረገው ብራውን እንዲሆን ያደረገው እና በጣም ቆንጆ ነው። ሞክሩት። ይሄ በጣም ቆንጆ ነው እና ይሄ ነው እንግዲህ እላችኋለሁ። ስላያችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ቆዩ።